መሳፍንት ምዕራፍ 14 ሶምሶንም ወደ ተመና ወረደ በተመናም ከፍልስጤማውያን ልጆች አንዲት ሴት አየ የተቀባ እግዚአብሔር ሰው ወዴት ወረደ ወደ ፍልስጤም መንደር ወደ ጠላት መንደር አትውረድ በሉት በመውረድ ውስጥ መዋረድ አለ ሳምሶን ውድቀቱ የጀመረው የወረደ ቀን ነው የሳምሶን መንፈሳዊ ነገር መበላሸት የጀመረው የወረደ ቀን ነው እግዚአብሔር ባስቀመጠን ስፍራ እግዚአብሔር ባስቀመጠን ክብር ልንቀመጥ ይገባል ከጠላት መንደር ምንም አይገኝም ከጠላት ሰፈር ምንም አይገኝም ትርፉ መዋረድ ነው ወረደ ተዋረደ ወጥቶም ለአባቱና ለናቱ በተመና ከፍልስጤማውያን ልጆች አንዲት ሴት አይቻለሁ አሁንም እርሷን አጋቡኝ አላቸው ከፍልስጤማውያን ልጆች አንዲት ሴት ምን ብያለሁ አይቻለሁና አሁንም እርሷን አጋቡኝ አላቸው አንድ ሰው መውረድ ከጀመረ እይታው ይቀየራል እግዚአብሔር አመለካከታችንን ይጠብቀልን ሳምሶን በመጀመሪያ በነሱ መካከል መገኘት አልነበረበትም ከውሎ የሚገኘውን ውድቀት ነው የወደቀው የማይመጥነው የወረደ መንደር ኪዳን የሌለበት መንደር ከእግዚአብሔር ወገን ካልሆኑ ሰዎች ጋር አብሮ ዋለ ወርዶ ዋለ በእይታ ሰይጣን አገኘው እይታውን ቀየረበት ምን አየ ፍልስጤማዊ አየ አባቱና እናቱም ካልተገረዘ ከፍልስጤማውያን ሚስት ለማግኘት ተሄድ ዘንድ ከወንድሞች ሴቶች ልጆች ከህዝብም ሁሉ መካከል ሴት የለምን አሉት ሶምሶንም አባቱን ለአይኔ እጅግ ደስ አሰኝታኛለችና እርሷን አጋባኝ አለው ለአይኔ ምን አድርጋኛለች እጅግ ደስ አሰኝታኛለች by the way ሰይጣን ትልቁ የሚገባበት መሳሪያው እይታ ነው አጋንንት የገባበት ባይኑ ነው ስለዚህ ከፍልስጤማውያን ለምን ታያለ አባት ቤት ከወገኖች መካከል ያማሩ ላንተ የሚመጥኑ ሴቶች ጠፍተዋል ላንተ ምትሆን ሚስት የለችምን አሉት እሱ ግን አይኔ ዛሬ በኢየሱስ ክርስቶስም የተያዘውን የሰውነታችሁን ክፍል ነጻ አወጣለሁ የመጨረሻው የሶምሶን የመጨረሻ ወፍጮ ካስፈጩት በኋላ ምን ካደረጉት በኋላ የመጨረሻ ያደረጉት አይኑን ነው ያወጡት by the way ኃጢያት በገባበት ነው የሚወጣው ዛሬ በኢየሱስ ስም ፈውስ ይሆንልን ከዚህ በኋላ በስንዴ መከር ጊዜ ሶምሶን የፍልስጤማን የፍየል ጥቦት ይዞ ሚስቱ ሊጠይቅ ሄደና ወደ ጫጉላ ቤት ወደ ሚስቱ ልግባ አለ አባቷ ግን እንዳይገባ ከለከለው አባቷም ፈጽሜ የጠላት መስሎኝ ለሚዜ አጋባዋት ታላቅ እህቷ ከርሷ ይልቅ የተዋበች አይደለችምን እባክ በርሷ ፈንታ አግባ አሉት ሶምሶንም እንግዲህ ወዲህ በፍልስጤማን ላይ ክፉ ባደርግ እኔ ንጹህ ነኝ አለ ምዕራፍ 16 ቁጥር 1 ሶምሶንም ወደ ጋዛ ሄደ በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ ሶምሶን ወዴት ሄደ ወደ ጋዛ ሄደ አሁንም ጋዛ የማን ሰፈር ነው በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ አንድ ጊዜ ሰው መዋረድ ከጀመረ አንድ ጊዜ ሰው መውደቅ ከጀመረ መመለሻው ከባድ ነው አንዳንድ ሰው ምን ችግር አለ ለአንድ ቀን ነው ለአንድ ቀን እኮ ነው ኃጢያት አትጀምረው እንጂ ከጀመርከው እስከ ሞት ይዞ ይሄዳል ምኞት ጸንሰ ኃጢያትን ተወልዳለች በጥቂቱ የተጀመረ ነገር አደጋለሁ ቤት ውስጥ የተለማመድናቸው ትንንሽ ነገሮች ለትልቅ ውድቀት መሰረቶቻችን ናቸው ሳምሶን አንድ ቀን ወደ ተመና ወረደ ለአንድ ቀን በወረደበት ምን አየ ፍልስጤማዊ ሴት አየ መውረድ ስለጀመረ እንደገና ወዴት ሄደ ወደ ጋዛ ሄደ ከዛ ጋለሞታ ቤት ገባ የመጀመሪያዋ ትንሽ ጥሩ ናት ቤተሰብ አላት በጋብቻ በቃ ደስ በሚል ነገር ነው ፍልስጤማዊ ትሁን እንጂ ምንም አይደለም ግን መውረድ መዋረድን ስለሚያመጣ እሷን ሲያጣ ሌላ ጋለሞታ ቤት ሄደ ይኸውልህ የኃጢአት መዘዙ ብዙ ነው ከዚህም በኋላ በሶሬክ ሸለቆ የነበረች ደሊላ የተባለች ሴት ወደደ ማንን ወደደ በቃ ከጋለሞታ ቤት ወደ ጋለሞታ ቤት ከአመንዝራ ቤት ወደ አመንዝራ ቤት ከዚህኛው ኃጢአት ወደዛኛው ኃጢአት አንዳንድ ሰው እንደዚህ ይላል ወይን መጣጣት ኃጢአት ነው ወይስ ኃጢአት አይደለም እኔ እንደሚመስለኝ ኃጢአት አይደለም ይላል ምን ችግር አለው መጽሐፍ ቅዱስ ላይም እኮ አለ ከእንግዲህ ወዲህ ውሃ ብቻ ትጠጣ ለሆድ ጥቂት የወይን ጠጅ ጠጣም ይላልና ወይን ጠጅ ላይ ቢያቆም ጥሩ ነበር ተሰክራለ አቤት ከዛ በኋላ ትዋረዳለ አትጀምረው እንጂ ከጀመርከው ማለቀ የለውም እንደ ባህር ነው ያሳሳቀ ሶምሶን አንድ ቀን ወደ ተመና ወረደ አንዲት ፍልስጤማዊን አየ ለአይኔ እጅግ ደስ አሰኝታኛለች ወድጃታለሁ አለ ያን ቀን ጀመረው እስከ ሞት ድረስ ይዞ ይሄዳል አንዳንድ ሰው በዩቲዩብ ነው የሚለማመደው ቤቱ እንግዲህ ዓለም በእጃችን ላይ ናት አይደል ዓለም እኮ በቃ ታብሌት ሆና መታለች ሞባይል ሆና መታለች እና ኃጢአት ለመስራት አሁን ሩቅ ሜዳ አስፈልግም ዋን ክሊክ ኢዝ ኢነፍ ይሰማል ወይ ለመሞት ዋን ክሊክ ይበቃል ለመዋረድ አትውረድ በሉት ከጎናችሁ ያለውን ሰው እግዚአብሔር የከፍታ አምላክ ነው እግዚአብሔር የእውነት አምላክ ነው እግዚአብሔር የጽድቅ አምላክ ነው ያከበሩኝን ምን አረጋለሁ አከብራለሁ የናቁኝስ ይናቃሉ እግዚአብሔርን አክብር ትከብራለህ የሚንቁት ግን እግዚአብሔር ሰውን ስለማይንቅ የተናቁ ይሆናሉ ለውድቀት ቃል አትጥቀስ ደካማ ኮንክ ጌታ ሆይ ደካማ ነኝ አበርታኝ በል ድካም በእግዚአብሔር ቃል ሲደገፍ መጨረሻው አያምርም ወደ ፍልስጤም ወደ ተመና ወረደ ከዛስ ወደ ጋዛ ወረደ አሁን ደግሞ ወደ ሶሬክ ሸለቆ ወረደ ከዚህኛው ጋለሞታ ቤት ወይም ከዚህ ጋለሞታ ሰፈር አገር ቀይሮ ደግሞ ወደ ላይ ወደ ሌላ ከዛኛው ጋለሞታ ሰፈር ደግሞ አገር ቀይሮ እንደገና ዛሬ እንደዚህ የሚያንከራትታችሁ ሰዎች ካላችሁ በጌታ በኢየሱስም ሰብሬዋለሁ
ወደ ሶሬክ ሸለቆ ወረደ ደሊላ የተባለች አንዲት ሴት ወደደ እንግዲህ ሰባት ጊዜ የኃይል ታላቅነት ምንድነው ያንተ ኃይል ምኑ ጋር ነው ያለው ብላ ሰባት ጊዜ ነፍሱ እስከሚወጣ ድረስ ደሊላ ምን አደረገችው ነዘነዘችው ደሊላም ሳምሶንን ታላቅ ኃይል በምን እንደሆነ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው ሳምሶንም ሰባት ባልደረቀ በርጥብ ጠፍር ቢያስሩኝ እደክማለሁ እንደሌላም ሰው ሆናለሁ አላት ፍልስጤማውያንም መኳንን ሰባት ያልደረቀ እርጥብ ጠፍር አመጡላት አሰረችው በጓዳም ውስጥ ሰዎች ተደብቀው ነበር እርሷም ሳምሶን ሆይ ፍልስጤማውያን መጡብህ አለችው እርሱም የተልባ እግር ፈትል እሳት በሸተተው ጊዜ እንዲበጠስ ጠፍሩን በጣጠሰው ኃይሉም በምን እንደሆነ አልታወቀም ቁጥር 13 ደሊላም ሳምሶንን እስካሁን ድረስ አታለልከኝ የነገርከኝም ውሸት ነው የምትታሰርበት ምን እንደሆነ ንገረኝ አለችው እርሱም የራሴን ጸጉር ሰባቱን ጉንጉን ከድር ጋር ብትጎነጉኝው በችካል ብትተኪው እደክማለሁ እንደሌላ ሰው ሆናለሁ አላት ሳምሶንም በተኛ ጊዜ ደሊላ የራሱን ጸጉር ሰባቱን ጉንጉን በድሩ ጋር ጎነጎነችው በችካልም ቸከለችውና ሳምሶን ሆይ ፍልስጤማውያን መጡብህ አለችው ከንቅልፉም ነቃ ችካሉንም ከነንዳላው ድሩንም ነቀለ እርሷም አንተ ወድሻለሁ እንዴት ትለኛለህ ልብ ከኔ ጋር አይደለም ስታታለኝ ሶስተኛ ጊዜ ነውና ታላቅ ኃይል በምን እንደሆነ አልነገርከኝም አለችው እለት እለትም በቃሏ ነዘነዘችው አስቸገረችው ነፍሱም እስከ ሞት ድረስ ተጨነቀች እርሱም ከናቴ ማህፀን ጀምሬ ለእግዚአብሔር የተለየው ነኝና ጳውሎስ እንዳለው ማለት ነው ከናቴ ማህፀን የለየኝ በጸጋውም ደግሞ ምን ያረገኝ የጠራኝ እግዚአብሔር ከናታችን ማህፀን ጀምሮ ለይቶናል ጥሪ ያለብን ሃሌሉያ በራሴ ላይ ምላጭ አልደረሰም የራሴንም ጸጉር ብላጭ ኃይሌ ከኔ ይሄዳል እደክማለሁም እንደሌላ ሰው ሆናለሁ ብሎ የልቡን ሁሉ ገለጠላት ደሊላም የልቡን ሁሉ እንደገለጠላት ባየች ጊዜ የልቡን ሁሉ ገልጦልኛልና ይህን ጊዜ ደግሞ ኑ ብላላከችና የፍልስጤማውያን መኳንንት አስጠራች የፍልስጤማውያን መኳንንት ብሩን በእጃቸው ይዘው ወደ እርሷ መጡ እርሷም በጉልበቷ ላይ አስተኝታው በጉልበቷ ላይ በጭኗ ላይ ይህን ታላቅ የእግዚአብሔር ሰው ይህን አኖይንትድ የሆነ ፓወርፉል የሆነ አገልጋይ የተገኘ ጭኗ ላይ በጉልበቷ ላይ አስተኝታ አትውረድ በሉት ከጎናቸው ያለው ሰው የእግዚአብሔር ልጅ ሲወርድ አያምርበትም የተቀባ ሰው ሲወርድ አያምርበትም ጥሪ ያለበት ሰው ሲወርድ አያምርበትም አልወርድም እርሷም ሳምሶን ሆይ ፍልስጤማውያን መጡብህ አለችው ከእንቅልፉም ነቅቶ ወጣለው እንደ ወትሮም ጊዜ አደርጋለሁ አለ ነገር ግን እግዚአብሔር ከእርሱ እንደተለየ አላወቀ እግዚአብሔር ምን እንዳለ ባይዘ እግዚአብሔርን ከኛ ምንም ነገር አይወስድም እግዚአብሔር ከኛ ምንም ነገር ሊወስድብን አይችልም ቅድስና ግን ይወስደዋል ቅድስና ሉስ ስታደርግ እግዚአብሔር ቅዱስ ነው ራሱ ሊክድ ምን አይልም አይችልም ለኔ ብሎ እግዚአብሔር ከኔ ጋር አይረክስም እኔን ግን ከርኩሰት ያወጣኛል አንቺን እግዚአብሔር ከርኩሰት ያወጣሻል እንጂ እግዚአብሔር ትላንቺ ብሎ ህጉን ራሱን ነው ልጁን እስከ ሞት ድረስ አሳልፎ የሰጠበት ጉዳይ ስለሆነ ኤሎሄ ኤሎሄ ላማ ሳባክታኒ አምላኬ አምላኬ ስለምን ተውከኝ ሲል ዝም አለው ዝም እውነትና ምህረት መታረቅ ነበረባቸው ስለዚህ ምንድነው መፍቴው አትውረድ ዛሬ ውረድ የሚል እሳት ይውረድበት ሳምሶን ፍልስጤማውያን መጡብህ ስትለው እንደ ወትሮ መስሎት ያ ኃይል ከሱ ጋር ያለ መስሎት ያ አኖይንቲንግ ያ ፓወር ከሱ ጋር ያለ መስሎት ብድግ ሲል እንደ ወትሮ መላጣ ነው የለም ከላው ላይ ቅባት የለም ከላው ላይ ቅዱሱ መንፈስ የለም ብቸኛ ነው ወድቋል ኃይል የለው ቅድስና ኃይላችን ነው የእግዚአብሔር ደስታ ምናችን ነው እግዚአብሔር ባንተ ከተደሰተ የእግዚአብሔር ኃይል ካንተ ጋር ይቆማል ችግሩ የጀመረው ደሊላ ቤት አይደለም ችግሩ የጀመረው የት ነው ወደ ተምና የወረደበት ቀን ነው ችግሩ የጀመረው አመለካከቱ የተቀየረ ቀን ነው ችግሩ የጀመረው ፍልስጤማዊ ሴት ያየበት ደቂቃ ላይ ነው ራሱን እያባዛ መሄድ ራሱን እያሰፋ መሄድ የሰውነትን ፓርት እየጨረሰ መሄድ የእግዚአብሔር ነገር ካንተ ህይወት እያጠፋ መሄድ የእግዚአብሔር ነገር ካንተ ህይወት እየጠረገ የሚያስወጣ ጉዳይ ነው አልወርድም በል ለኃጢአት ግብዣ አንወርድም ለርኩሰት አንወርድም የጌታ መንፈስ ምንድነው የሚያሳየኝ ከብዙ ሰዎች ላይ ልክ የጃርት ሾክ እንደሱ አይነት ነገር ከላያቸው ላይ ሲወድቅ ያሳየኛል በኢየሱስ ክርስቶስም ዛሬ ሰይጣን ባንተ ውስጥ የጨመረው መርዝ ይፈሳል